አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ ውድ አዲስ መረጃ ቤተሰቦች፣ አሁን የተሰሙ አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ለሰዓቱ ከተዘጋጁት መረጃዎች መካከልም አሸባሪው የህወሃት ቡድን በዛሬው ዕለት የመጨረሻው ኑዛዜ በሚመስል መልኩ ያልተጠበቀና አወዛጋቢ መግለጫ ማውጣቱ ተሰምቷል። ህወሃት ማምሻውን በአሰራጨው መግለጫ በቀጣይ ሊወስደው ስላሰበው እርምጃ በይፋ ተናግሯል። ይህንን መረጃ በአጭሩ የምንዳስስ ይሆናል። በሌላ በኩል ወደ አማራ ክልል ዘልቆ ለመግባት ሙከራ ያደረገው የህወሃት ጦር በመከላከያና በአማራ ልዩ ኃይል ድንቅ የጦር ጥበብ መደምሰሱ ተሰምቷል። በርካታ የጦር መሳሪያም ወደ አማራ ካዝና ገቢ ተደርጓል ተብሏል። ይህንን መረጃ በቆይታችን የምንመለከት ይሆናል። በሌላ በኩል ከታላቁ የህዳሴ ግድብ ጋር በተያያዘ በትናንትናው ዕለት ከተመዘገበው ከፍተኛ ድል በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ለግብጽና ለሱዳን ጥብቅ መልእክት ማስተላለፋቸው ተሰምቷል። ከድሉ በኋላ ዝምታቸውን የሰበሩት ጠቅላይ ሚኒስትሩ ምን አሉ የሚለውን ጉዳይ በዝርዝር እንዳሳለን። በመጨረሻም ለኢትዮጵያ ነቀርሳ የሆነው የህወሃት ቡድን ተቆጣጠርኩ በሚለው በትግራይ ክልል አሰቃቂ ግድያ እየፈጸመ መሆኑ ተሰምቷል። ይህንን መረጃ ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ የሆናችሁ ላይክና ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጠየቁ በቀጥታ ወደ መረጃዎቹ አልፋለሁ። የመጀመሪያ ወደ አረግነው መረጃ ስናልፍ የህወሃት ኃይሎች በደቡባዊ ትግራይ ወስደውታል በተባለ እርምጃ አባሎቻቸው በአሰቃቂ ሁኔታ መገደላቸውን በትግራይ ይንቀሳቀሱ የነበሩ ፓርቲዎች መናገራቸው ተሰምቷል። መንግስት የተናጠል ተኩስ አቁም በማወጅ መከላከያ ሰራዊትን ከትግራይ ማስወጣቱን መግለጹን ተከትሎ ክልሉን የተረከበው ራሱን የትግራይ መከላከያ ኃይል በማለት የሚጠራው ህወሃት የሚመራው ኃይል የንጹሐን ግድያን ጨምሮ የተለያዩ ኢሰብአዊ ድርጊቶችን በመፈጸም ላይ እንደሚገኝ የራያ ራዩማ ዲሞክራሲያዊ ፓርቲ አስታውቋል። የፓርቲው ጽህፈት ቤትና የውጭ ግንኙነት ኃላፊ ጌታቸው ከበደ ለአሜሪካ ድምፅ እንደተናገሩት መከላከያ ሰራዊት ከትግራይ ክልል መውጣቱን ተከትሎ አሁን ላይ በህወሃት ኃይል ቁጥጥር ስር በደቡባዊ ትግራይ በሚገኘው የራያ አዘቦ አካባቢ የሚገኙ የራያ ተወላጆች ለበርካታ ችግር መጋለጣቸውን ገልጸዋል። እስካሁን 50 የሚደርሱ ንጹሃን ሰዎች በአሰቃቂ ሁኔታ መገደላቸውና ከ30,000 በላይ ሰዎች መፈናቀላቸውንም ተናግረዋል። የመከላከያ ሰራዊት ከክልሉ የወጣበትን ምክንያት የሚደግፉት የትግራይ ዴሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋይ በርሄ በበኩላቸው በክልሉ 22 አባሎቻቸው በህወሃት ኃይል ተገድሏል ብለዋል። አባሎቹ የተገደሉት አንዳንዶቹ በሚስቶቻቸው ሌሎቹ ደግሞ በልጆቻቸው ፊት መሆኑን ሊቀመንበሩ ተናግረዋል። እንደ ዶክተር አረጋይ በርሄ ገለጻ አባሎቻቸው የተገደሉት በአሰቃቂ ሁኔታ ነው ሲሉ ገልጸዋል። ወደ ተከታዩ መረጃ ስናልፍ ከታላቁ የህዳሴ ግድብ ጋር በተያያዘ በትናንትናው ዕለት ከተመዘገበው ከፍተኛ ድል በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ለግብጽና ለሱዳን ጥብቅ መልእክት ማስተላለፋቸው ተሰምቷል። በህዳሴ ግድብ ሙሌት ምክንያት በሱዳንና በግብጽ ህዝቦች ላይ ምንም አይነት ጉዳት አይደርስም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። በታላቁ የህዳሴ ግድብ ሙሌት ምክንያት በሱዳንና በግብጽ ህዝቦች ላይ የሚደርስ ምንም አይነት ጉዳት እንደሌለ ጠቅላይ ሚኒስትሩ ዛሬ አስታውቀዋል። ግድቡ ለሶስቱ ሀገራት የትብብር እንጂ የጠብ መንስኤ ሊሆን አይገባም ብለዋል። ጠቅላይ ሚኒስትሩም በትዊተር ገጻቸው ላይ በአረብኛ ቋንቋ ባሰፈሩት መልእክት የግድቡ ሙሌት በሚካሄድበት ወቅት ከውሃው ፍሰት ወደ ግድቡ የሚቀር ውሃ ካለም ጥቂት በመሆኑ በታችኛው ተፋሰስ ሀገራት ላይ የሚደርስ ምንም አይነት ጉዳት አይኖርም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የግድቡ መገንባት በተለይ በታችኛው ተፋሰስ ሀገራት ላይ
በክረምት ወቅት የሚከሰትን የጎርፍ አደጋ በመከላከል ረገድ ከፍተኛ አስተዋጽኦ እንደሚያበረክትም አክለው ገልጸዋል። ላብነትም የዳሲ ግድብ መገንባት የተረጋጋ የውሃ ፍሰት እንዲኖር በማድረግ በሱዳን ሮዘሪስ ግድብ አካባቢ የሚኖሩ ማህበረሰቦችን የጎርፍ አደጋ ስጋት ይቀንሳል ብለዋል። የትብብር ምንጭ ተደርጎ ከተወሰደ ግድቡ በቀጠናው የጋራ ብልጽግናን ለማምጣት እንደሚያገዝ ያላቸውን እምነት ጠቅላይ ሚኒስትሩ ገልጸዋል። ወደ ሌላኛው መረጃ ስናልፍ ትግራይን ተቆጣጥር ያለው የሚለው የህወሃት ቡድን በዛሬው ዕለት በአማራ ህዝብ ላይ ግልጽ ዛቻ የተቀላቀለበት መግለጫ ማውጣቱ ተሰምቷል። ህወሃት ማምሻውን ባሰራጨው መግለጫ በቀጣይ ሊወስደው ስላሰበው እርምጃ ተናግሯል። በዚህም የአማራ ክልል መንግስት ከትግራይ መሬት በፍጥነት ለቆ ካልወጣ ለመወስደው እርምጃ ኃላፊነቱን ይወስዳል ሲል ህወሃት ዝቷል። ህወሃት በዚህ መግለጫውም የትምክህት ኃይሉ መሬት ለማግበስበስ ቅጥረኛ ታጣቂ ወደ ትግራይ ሲያሰማራ፣ በአንጻሩ የትግራይ መንግስት ግን ለመሬት ሳይሆን ለህዝብ ክብር ቅድሚያ በመስጠት ከአማራ ህዝብ ጋር ምንም የጥቅም ግጭት ስለሌለው አስፈላጊ ደም መፍሰስ እንዳይፈጠር ያሳስባል ብሏል። ህወሃት በመግለጫው አክሎም ስለሆነም የትግራይ ህዝብና መንግስት አሁንም ቢሆን በትግራይ መሬትና የትግራይ ክልል ያሉ የአማራ ልዩ ኃይል ይሁኑ ሚሊሻዎች፣ እንዲሁም ማንኛውም ታጣቂዎች ያለምንም ቅድመ ሁኔታ በአስቸኳይ ከትግራይ ለቀው እንዲወጡና በተጨማሪም የትምክህት ኃይሎች በሚነፉት ቀረርቶና ፉከራ በውል ሳይረዱ በስሜት ተነሳስተው ወደ ትግራይ ለመግባት ያሰቡ ሌሎች ተጨማሪ ታጣቂዎችም ራሳቸውን የዚህ እኩይ የጥፋት ዓላማ አባሪና ተባባሪ ከመሆን እንዲያገሉና ወደ መጡበት እንዲመለሱ የትግራይ መንግስት በጥብቅ ያሳስባል ሲል ህወሃት በመግለጫው ዝቷል። ይህ በእንዲህ እንዳለም አሸባሪው የህወሃት ቡድን በአማራ ህዝብ ላይ ትንኮሳ የሚፈጽም ከሆነ አጸፋውን ለመመለስ በቂ ዝግጅት አድርገናል ሲሉ የሰሜን ወሎ ዞን የልዩ ኃይልና ሚሊሻ አባላት አስታውቀዋል። በቀድሞ የወሎ ክፍለ አገር ግዛት ሲተዳደሩ የነበሩት አላማጣ ከተማና በዙሪያ የሚገኙ ወረዳ ህዝቦች ለረጅም ዓመታት በአሸባሪ ህወሃት ተነጥቆባቸው የነበረውን የአማራነት ማንነታቸውና እርስታቸውን በሀገር መከላከያ ሰራዊት በአማራ ልዩ ኃይልና ሚሊሻ አባላት ነጻነታቸው ቢረጋግጥም ከጥፋት ወደ ኋላ የማይለው የህወሃት አሸባሪ ቡድን ዳግም ሰላማቸውን ለማደፍረስ የተንኮል ሴራውን እየሸረበ ነው ተብሏል። የሰሜን ወሎ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጋሻው አስማሜ እንደገለጹት የአሸባሪው ህወሃት ቡድን በሀገር መከላከያ ሰራዊት ላይ ያደረሰው ክህደት ሳያንሰው አሁንም አቅም ኖሮት ዳግም በአማራ ህዝብ ላይ ጥቃት ፈጽማለሁ ካለ አስፈላጊውን እርምጃ ለመውሰድ ሙሉ ዝግጅት መደረጉን ገልጸዋል። በአሁኑ ወቅት የጸጥታ ኃይል ተደራጅቶም በተጠንቀቅ የአካባቢውን ሰላም እየጠበቀ መሆኑንም ተናግረዋል። ሀገርን ለማፍረስና በአማራ ህዝብ ላይ የማስፈራሪያ ዛቻውን የሚነዛው የአሸባሪው ህወሃት ቡድን ዳግም ማንነታችንን የሚፈታተን ከሆነ ሙሉ ዝግጅት አድርገን እየጠበቅን ነው ሲሉም በራያ ግንባር የሚገኙ የሚሊሻ አባላት ተናግረዋል። የሚሊሻ አባላቱ ከዚህ ቀደም ለሀገራዊ አንድነታችን ስንል በእነሱ ምድር ያፈሰስነውን ደማችንን እረስተው በእኛ ላይ ጥቃት ለማድረስ ካሰቡ በቁርጠኝነትና በወኔ ለመመከት ተዘጋጅተናል ብለዋል። ከዚህ ጋርም በተያያዘ እብሪተኛው የህወሃት ኃይል በርካታ ጦር በመያዝ በማይጠምሪ በኩል ተሻግሮ ጥቃት ሊፈጽም ሲል በጀግናው መከላከያና የአማራ ጦር ለመርዶ ነጋሪ ሳይተርፍ ሙሉ በሙሉ መደምሰሱን የወጡ መረጃዎች ጠቁመዋል። በርካታ የጦር መሳሪያም ወደ አማራ ካዝና ገቢ ተደርጓል ተብሏል። የህወሃት ቡድን ማይጸብሪን እቆጣጠራሉ በሚል ኃይሉን አሰባስቦ ትልቅ ዘመቻ አድርጎ ነበር። ጦርነት ባህላዊ ጨዋታችን ነው የሚሉት የህወሃት ቡድን አባላት አምባማሬ ከምትባል አነስተኛ የገጠር ከተማ ከጠበቃቸው የአማራ ልዩ ኃይልና ሚሊሻ ጋር ለ30 ደቂቃ የቆየ ውጊያ አድርጓል ተብሏል። ከዛ በኋላም የአማራ ልዩ ኃይል ቦታውን ለቆ በመውጣት ወደ ኋላ እንዳፈገፈገ ነው የተነገረው። ጉዳዩ ሽሽት የመሰለው አሸባሪው የህወሃት ቡድን ሰተት ብሎ በድል መንፈስ ወደ ተጠመደለት ወጥመድ ጥልቅ ማለቱ የተነገረ ሲሆን የአሸባሪውን ዘው ብሎ መግባት ተከትሎ በግራ በኩል 5ኛ ሜካናይዝድ ክፍለ ጦር
ከ11ኛ ሜካናይዝድ ክፍለ ጦር ጋር በመሆን በቀኝ በኩል ደግሞ የአማራ ልዩ ኃይል የህወሃት ኃይልን ሲቀጠቅጡ እንደዋሉ በመጨረሻም አሸባሪ ቡድን እንደተደመሰሰ ከቦታው የተሰማው መረጃ ጠቁሟል። አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ።